እረኛዬ ሊያምጣታ እንደ አያልን አያል ሆና እንድትቀመጥ ነው üst እንድትገባ እንድትሰማኝ አርጋ ሙዚቀኞቻችን ምን አለ ከውዝዋዜ ጋር እንዲተዋህደው መድረክ ላይ ቢቀርቡ ምን ያህል ውበት ምን ያህል ጉልበት ይፈጥራል የጸጉር ስታይል አለባበስ ምናምን የማንነት መገለጫ ሲሆን ብዙ ጊዜ ጥሩ አይመጣም ጌጭ የሸመገለ ነው ግን መልሶ ፈነዳ ፈነዳ ወይ እንዳጥል በጣም ገረመኝ ማለት ታደለህ አልኩት አረ አንተ ለጸጉር እንዳገለው ነው ለዚህኝም አልወጣም ግን ያው ወጣ የትግራይ ተወላጅ መሆነን አላውቅም እንዴ ወቃ ከዛሬ ጀምሮ ነኝ ሮም ያሰቃየው ሰላም ማጣትም ያሰቃየው ያለው መቃጠል ችሎ ደሞ ምንኖር ህዝብ ነው ንግግራችን üst ምናወራው ዲያሎጎች üst አለ ካብዬ ሳህሉ ጀመረሽ ከመጀመሪያው አንከፋፈልም አጥር ማጠር ከሚሉት ጀመረሽ ማማቸርነት ዞር ብዬ ሳይ የመጣሁበትን ወደፊት ደሞ ከሱሱ ሁሉ እንዳለ ይሄን ነገር ስጽፎ ደሞ እነት ለመናገር መሲ ልጅንም ያሰብኩ ብርዱን መቋቋም አቀቷቸው መሲ ሰውነታንቹ እንቀጣቀጣል እንደዛ ሆኖ ምን እንደሚሉ ታቂያለሽ ልጄ ብርዱን እንደችላው ይሆን አብነት መንደርስ ስደርስ የነበረው ነገር ደስ ይል ነበር እነሱ ጀምረው ነበር ቀረጻ ምናምን ተናስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ መሰረት በዙ ነኝ በተለያየ ዓለም ክፍል ላይ የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ በእያላችሁበት ሆናችሁ አብራችሁን እንድትቆዩ ባክብሮት እየጋበዝን የመስቀል በዓል ልዩ እንግዶቻችን ጥንዶች ናቸው በኪነ ጥበቡ ኢንዱስትሪ ውስጥ የራሳቸውን አሻራ እያሳረፉ በዛሬ ስራቸው ነገ አንቱ መባል የሚችሉ የዛሬ ጅማሪያቸው የነገ መድረሻቸውን በሚያሳይ መልኩ የተለያዩ ስራዎችን እየሰሩ ያሉ ወጣት ባለሙያዎች ናቸው ጥንዶች ናቸው እጅግ በጣም ደስ ብሎን ይሄን ቆይታ እናደርጋው ከነሱ ጋር ቆይታ እናደርጋለን ማን ናቸው እያያችኋቸው ነው እንግዲህ ማንን ብለው ነው ራሳቸውን የሚያስተዋውቁት ሰው ስለነሱ ሲናገርና ራሳቸው ሲናገሩስ እንዴት ነው የሚለውን ቆይታ እናደርጋለን የመስቀል በዓል ልዩ ዝግጅታችንን እንድትከታተሉ በአክብሮት ነው መጋብዘው እንኳን አደረሳችሁ እንኳን አደረሳችሁ እንኳን እናመጣችሁ ማናቸው የሚለውን እኔ ከሌ ነኝ ለማለት ከመዝገብ ስም ባለፈ አሁን ላይ ስራ ነው አይደል የሚናገረው ስም ከመቃብር በላይ ነው እንደሚባለው ስራ ነው ከመዝገብ ስም ባለፈ ለመዝገብ ስምማ ማንም ቤተሰቡ ያወጣለት ስም አለ ስም የሚባለው በአሻራ የሚተው መልካም ስራ ነው ብለው የሚያምኑ ሰዎችም ስላሉ እነት ነው ከማል ጀምር ሸሉ ስሜ ነው ነው ስራዬ ነው እሺ በዘይት ኩማ ባላለሁ ወይም አያል አሁን በአያል ነው ከዚህ በኋላ በርግጠኝነት ቤዛን ማንንም የሚያውቅ አይኖር አያል ነው የሚሉኝ በሚገርም ሁኔታ አያል አያል መንገለይም ሰው ቤተሰብም አያል ላይ ስቲም ነው የሚያስቀልዱና ተጽኖ ወደ ቤተሰብም ሄዷል ወደሱም ደርሷል እሳቸው ማንንም እውነት አያል ይላሉ ተጽኖ በጣም ጥሩ ነው አያል ስትመጣ አያል መጣች ይላሉ እረኛዬ የተከታታይ ቴሌቪዥን ድራማ በሀገራችን የተከታታይ ቴሌቪዥን ድራማ ታሪክ የሰራ በትልቅ ደረጃ ከፍ ያለ አሁናዊ ሁኔታችንን ማንነታችንን ቀደም አድርጎ በሰባት ብዕር የገለጸ ሚደንቅ የኪነ ጥበብ ስራ ነው። የዛ ተሳታፊ ዋና ገጸ ባህሪ የታሪኩ አንድ አካል ሆነሽ ተጫውተሻል። የእውነት እጅግ በጣም ነው ደስ የሚለው። እኔም እጅግ በጣም እድለኛ በዚህ ስራ መታወቅ በራሱ በጣም ደስ ይላል አይደለ? ስራው ፈታኝ ሊሆን እንደሚችል አስባለሁ። ስለዚህ የበዓል እንግዳችን አያል ነች ተነ ባለቤቷ ያው ባለቤቷ ግን አላገባም ያለችው አይደለም አግብታ አንድ ልጅ አፋት የሆነው ጌታ አለ እስቲ አንተ ደግሞ እንግዲህ ፈታ ብዬ ላሳይም ካልክ ትችላለህ ጌታ ጻዬ የውዝዋዜ ባለሙያ በጣም ከመወደው ነገር ልጀምር ከህዝብ ጋር የሚያስተዋወቀኝ እሱ ስለሆነ ማለት ነው ጀም ከህዝብ ጋር አስተዋወቀሽን ነገር አጥዩ አይደለ? እውነት ነው። እና ደግሞ ትልቁ ውስጤ በጣም እምወደውም ነገር ስለሆነ የውዝዋዜ ባለሙያ ከዛ ደግሞ አለፍ ሲል የቲቪ ፕሮግራሞች ፕሮዲውሰር ሆስት እና ደግሞ አሁን ደግሞ ወደ
ዳይሬክቲንግንም ዳይሬክቲንግም ወደ ሙዚቃው ዓለም በዳይሬክቲንግ ወደ ዓለምም ያ ሙዚቃው እንኳን ትንሽ እስቲ አይ እጅግ በጣም እንወደው እናከብረው ድምጻዊ ከዚህ ቀደም በሰራው ስራ አሁን ከመስል ጋር የቪዲዮ ሙዚክ ቪዲዮ ሲወጣ ዳይሬክት ያደረከው አንተን በሚገባ ስለዚህ ትልቅ ስራ እኮ ነው እንግዲህ ምናልባት 2 3 አላልኩም ወይ እንተና ዓለም ነው ይሽሽት እኮ ብቻለ በአጠቃላይ ግን ያው የኪነ ጥበብ ስራው ውስጥ ነው በኪነ ጥበብ እውነት ነው በውዝዋዜው በሙያህ ብትሆንም ፈታሾ በሚለው በጣም ዋጋ ከፍለህበታል ቀላል ነገር አይደለም በሊፕሲንክ የተለያዩ ባለሙያዎች የታዩበት ሌላ እንግዲህ ምናልባት እንግዳም እናደርግበት መንገድ ያብዛኛዎቻችን ተመሳሳይ ነው ያንተ አቀራረብ ከውዝዋዜ ጋር ለየት ባለ መልኩ የሰራው ነው የተለፋበትም ነው እንዲሁ በቀላሉ እዛው ጥይት ላይ ተደረሰ አይደለም እና እጅግ በጣም ያው ከዚህ በፊትም በየዋለ የፕሮግራሙ መነሻ ያው ውጭ ነበር ፕሮግራም ነው እና ሁሌ ምን እላለሁ ኢንተርቴንመንት ላይ አዲስ ነገር የሚባል ነገር የለም ሶ አንዱ ነገር ወደኔ ሳመጣው ግን እንዴት የተለየ ከለር ሰጥቻ ቀርበዋለሁ ነው እና እዛውስ ምን እንዲኖር ፈልግ ያለው በተለይ በአርቲስቶቹ አማካኝነት ሙዚቀኞቻችን ምን አለ ከውዝዋዜ ጋር እንዲተዋህደው መድረክ ላይ ቢቀርቡ ምን ያህል ውበት ምን ያህል ጉልበት ይፈጥራል የሚለው ነገር መቼም ሁሉም ሰው ራሱን ነው የሚያደምቀው የኔ ልብ የመሻት ውዝዋዜው ጋር ነው ስለዚህ በእነዚህ አርቲስቶች አማካኝነት እዛው ውስጥ የባህሉም የዘመናዊም ተውዝዋዦች አቅም ወጥቶ ቢታይ የሚል ነገር ስለነበረ ሰውም እስከዛሬ ያላየው ነገር ስለሆነ በደንብ ግቡን መጣ የፈጣሪ መገዛም አለበት ብቻ እግዚአብሔር ይመስገን እግዚአብሔር ይመስገን ነው ጸግሩ እንዴት ነው ከኔና ከጌታነህ የስለ ጸግሩ ማወቅ ፈለኩ ምንድነው ምን ትያለሽ ቆይ መጀመሪያ እስቲ ወደ ክብርት የጸግሩ ጉዳይ የጸግሩ ጉዳይ እንዴት ነው አዲስ ስታይል አምጥተህ ነው ምንድነው በእርግጠኝነት ተመልካቾችም ሲያዩ አዎ እርግጠኛ ነኝ እስካሁን ከለመዱኝ ነገር ትንሽ ቀይር ይልባቸዋልና ጌቺ የሸመገልህ ነው ግን መልሶ ፈነዳው እንዳጥል አንዴ ጀመርኩት ስራ ለመስዬ የወደ መራቤቴ አካባቢ እዛ አካባቢ ደግሞ የነሱን ካልቸር ካየሹ ጸጉራቸውን ያጎፈሩ ዋላ ሁሉ ከኔ ይረዝማል በጣም የሚገርመው እና ከነሱ ባህል ጋር አንድ ላይ እየሰራው ያለው ታንደ ስራ አለና ለሱ ደግሞ እስከጨርሰው ድረስ ይሄ ጸጉር በፍጹም መቆረጥ የለበትም እንግዲህ እስኪ ተናገር ድረስ ይሄ ፕሮጀክት ማብራሪያ በየጊዜው ያስፈልጋል ነው ዛሬ ነው እኮ በኮፊያ ነው ኮፊያ አንቺ ጋር ስለሆነ ነው እንደዚህ እና ጨነቀኝ በእውነት ልክ ካስተካከልኩ በኋላ ወይኔ ለራሴ ምንድነው የሚመስለው ምክንያቱም ሁሌ ኮፊያ ነው ሁሌ አራ አንተ ለጸጉር እንዳገለው ነው ለዚህኝም አልወጣም ግን ያው ወጣ አሁን እንደዚህ ነው ባደው የወጣውበትን ምክንያት ወጣው ዋናው ምክንያት ግን ይሄ ነውና አደራ ያው ትችት ነው የሚቀርመው እንግዲህ ቀደም ይናናከው ከዚህ በኋላ ምንም በትሉ ፈንድቻደለው ነገር አይሆንም አግን ፈንድቻደለው እውነት ነው በተለያዩ ስራዎች ላይ የሚፈልገው አለ ለምሳሌ ያህል አያ በእረኛዬ ድራማ ላይ መሆን ያለብሽን መሆን አለብሽ ከዛ በኋላ ግን እስኪጠናቀቅ ድረስ የተገደብሽባቸው ነገሮች ይኖራሉ ምክንያቱም ከዛ ኮንቲኒቲ ቀጣይነት ያለው ስራ ስለሆነ ከዛ ላይ ለመውጣት በርግጠኝነት እንዲመዋብ አትችይም ነበር እንዶማውን አያልን አልመስልም እኮ ወፍሬ ምናምን እዛ ጋር ያለችው አያልን የተለያየ በጣም ዲፕሬሽን ውስጥ ያለች እዛ በማህበረሰብ ውስጥ ትግል ነው ባለበትና እዛ ገጸ ባህሪ ውስጥ ዘልቆ እስከ ፍጻሜው ለመድረስ የተገደብሽባቸው ነገሮች አሉ። ከኪሎ ጀምረሽ ለምሳሌ እስከ ሆነ ሰዓት የሰርተን ግማሹን ሰርተን እስክንመጣ ድረስ ኪሎ ራሱ በጣም እንቆጣጠር ነበር በተቻለና አቅም ራሳችንን እንት እንዳንል ከሆነ ሰዓት በኋላ ያው ተፈጥሮ የሚያመጣው ነገር ሲሆን የመጨመር መጨረሻዎች ላይ ትንሽ ቡንጬ ቡንጬ ብሎ ነበር ወልጂ ስለነበረ ነው እንጂ ከብዙ ነገር በቃ ይሄ ፊትሽ ላይ ሁሉ ነገር ትቆጣጠራለሽ ኮንቲኒቲ ላለመሳት በስነ ስርዓቱ ሁሉ ነገርሽን ተቆጣጥረሽ ነው የምታረጊው ሰው ነበር ብዙ እንትኖች ነበሩት እውነት ነው ስለዚህ በደንብ ይረዱታል ተመልካቾች ምንም
አንድ ሁለት የለም እና ደግሞ ምን እዚህ ጋር ስረግጭ ለናገር እኔም ሲባል ስለምጣለው ማለት ነው መስይ የጸጉራቸውን ያሳደጉ ሰዎች ይኖራሉ ለዛ ነገር ምክንያት ካላቸው ያን ነገር ማረጉ ክፋት ላይ ኖሮ ይችላል የጸጉር ስታይል አለባበስ ምናምን የማንነት መገለጫ ሲሆን ብዙ ጊዜ ጥሩ አይመጣም ያን ሰው ውጪ ያለውን ነገር አይተን አይደለም ማንነቱን ጀጅ ምናረገው ቀርበን አመለካከት ላይ መሰረት ያደረገ ነገር ነው የሚሆነውና ማንንም ሰው ደግሞ የሆነ ነገር ሲያደርግ ምክንያት አይ ነው ይያስባለው ስለዚህ እየተቸውም አይደለም ተአማኒ የሆነ ምክንያት ከሆነ ሊያግባባንም ይችል መቼም በማህበረሰባችን ውስጥ እምንግባባበት ነገር አለ አይደል? እሱ ሊያግባባን በሚችል ደረጃ ከሆነ ሁሉም ሊረዳ ይገባል ነው። ከዛ ያፈነገጠ ከሆነ ደግሞ ተወቅሶም ተነቅሶም ሊመለስ ይገባል። መስተካከል አለበት። በትክክል ያንን ነገር ነው አሁን እንዲው ዝም ብሎ ወቃሽ እንዳንሆን በሚል ምክንያትም ወደ ኋላ ተመልሰን መቼም የነገስታትን ታሪክ ስናይ ደግሞ ጭራሽ ሩቤ ናቸው ምናምን ያላቸውን ነገር ስታይ በባህሉም ሲባል ኦኬ እነሱ የኛን ባህል አልነበረው ማለት ነው ያዙት የሚሉ አሉ ያነሱም ያወሩ ባንድ በኩል ስታስቢው እነታም አለው የጸጉር ጋር በተያያዙ ብዙም እኔም ልክ እንዳለሁበት ሙያ አንድ እየሰራ ያለው ዶክመንተሪ አለ በዛ የጠየቅኩት ነገር አለ እነት ይሄ ነገር ከባህል አፈንግጧል ነው ወይስ የሚለው ነገርና በተለይ ገጠሪቱ ኢትዮጵያ ላይ ያሉ ሰዎች የሚያወሩሽ ነገር ግን እጅግ በጣም ያስደንቅ ነገር ነው እና የወንድ ልጅ ሎቲ ጆሮ መበሳት እንግዲህ የጀግንነት ምልክት ነው ከተማ ላይ ግንስ እሱን አሁን ትልቁ አሁን ይልሽ ንጽጽር ላይ ነው ያለነው የከተማው ወጣትና በፊት የነበረው ትክክለኛው ይሄ ነገር የሚደረግበት ነገር እሱን በንጽጽር አምጥተን ነው ቁጭ ለናረጋ ማሳየትና ማሳወቅም ያስፈልገን ምክንያቱም የምዕራባውያኑ ተጽዕኖ በጣም አለብን እንደውም አንዳንድ ምን ይላሉ አዎ ያን ያባቶች ቅኛ ንገዛም ብለው ቢያባርሩ እኛ ግን ወንደን ቅኝ እየተገዛን ነው በተለያዩ ባህል እንዲበረዝ ያደረግን ነው ብለው በጣም ለዚህ ነገር የሚቆረቆሩ ዋጋ የሚከፍሉ ብዙ ሙያተኞች አሉና እንግዲህ ያለ መረዳት በትክክል እውነታውን ያለ ማሳወቅም ከመስመር እንድንሰጥ ያደረገን ይመስላል ለማንኛውም ግን ጥያቄ እንዳይፈጥርባቸው ጌች ምን ሆኖ ነው እንዳይሉ ፕሮጀክት ስላለ ነው ብሏል አክብረ ከኮፊያው ልቀ ስለመጣ ደግሞ እኔ በተመልካቾቼ ስም ከልብ አመሰግናለሁ እግዚአብሔር አክብረልን አንቺም ጋር እንዶ አክብረሽ ስለጠራሽን ስለሆነ እግዚአብሔር አክብረልን በእውነት በጣም እንደውም እረኛዬ ከተጠናቀቀ በኋላ ሁሉም ሰው ያለውን ስሜት ታውቁታላችሁ ሁሉም በዛ ላይ የተሳተፉትን የመጀመሪያ ቆይታሽ ነው አይደል ከእረኛዬ በኋላ አይ አንዳልን ከተጠናቀቀ በኋላ የመጀመሪያ ከተጠናቀቀ በኋላና ያለውን ስሜት ያለውን ነገር ፍቅሩን የሚገልጸው እንዲህ በመትቀርቡበት አጋጣሚ ነውና በርግጠኝነት ተመልካቾቼም ደስ እንደሚላቸው ጥሩ የበዓል ቆይታ እንደሚያሳልፉ ከኛ ጋር ተስፋ አደርጋለሁ ቤት በዓል እንዴት ነው ባለሙያ ነች ታይ መሲ አይ አንቺ ከም ታይቆ ደስ ሊድ ብዬ እኮ ነው ኦኬ ፈርማ በሚገባ እሱን እንኳን አንድ ሁለት ይል አባወራነት ለበዓል እንዴት ነው ጋቢ ለብሶ ነው የሚቀመጥ ጋቢ አለ ዳቦ ቆርሱ መርቆ አይበቃም ዘንድሮ መርቆ ይቆርሳል መርቆ ዳቦ ይቆርሳል አሳይ የምርቃት ነገሩ መኮ ካለ አለ ትንሽ አሁን የባህሉ ልብስ ላይ ነው ያስቸገርኩ ያለው ላይ ነው ያስቸገርኩ ያለው እሱ ላይ ነው ምክንያት ግን እንዳጠየቁኝ ለምን እንደሆነ አላውቀውም ግን በሂደት ተካከለለ እሱ ላይ ከዛ በተረፈ አውዳመት እግዚአብሔር ይመስገን ክብሩ ይስፋል ቤዙ ውዝዋዜ እንዴት ነሽ ጥሩ ነኝ ምንም አይደለም ግን እንትን የኔ ሞር ሳልሳ ሰራ ስለነበረ በፊት ሳልሳ ላይ ጎበዝ ነኝ በተረፈ አታማል ወደና ነኝ መሰለኝ አለች ለነገሩ አሰልጣኛ ጠገባ ቁጭ ብሎ ለዛ እንኳን አንድ ቀን ሞክሬም ባላቅም ግን ፈትኖኝ አያቅም በተለይ ባህል ውዝዋዜዎቹ ላይ አለች የምራለች ነው ወደሉ አደላ እውነት ነው ደስ ይላል አደለ አውዳመት ደግሞ ሲመጣ በስማም ያደምቅልሽ ያደምቃል ማለት የእውነት አንዳንዴ ለሙያተኞቹ ተገቢውን ክብር አንሰጥም በኮፒራይት በተለያየ ምክንያት መልሰን እንበድላቸዋለን እንዴ ግን አውዳመትም ሆነ ምንም ሙዚቃ ሲከፋንም ስንደሰትም በአውዳመታችንም በምንም ትልቅ
መሳሪያችን ነው። እውነት ነው። ግን አንዳንዴ ጎደለም አይነት ስሜት የሚሰማሽ ነገር አለ። ለምሳሌ አሁን በየበዓሉ ላይ ነፍሷን ይማረው ማናልሞሽ ዲውን የባህል ሙዚቃ ያው ዳመት ሙዚቃ አንዳንድ ጊዜ አለመስማት ይሆን የጎደለ ነገር ያለ ጤና ለሰጠው ሰው እድሜው ላደለው በጣም እጅግ በጣም ይገርም ማለት ነው። ዘመን ተሻጋሪ አው ዳመት ጸጋ ነው። አው ዳመት ደስታ ነው። በጣም ይገርም። በጣም አዲስ አመት ሲመጣ ዘሪቱን እንግዲህ እንቆጣጣሽ የሚለው ሙዚቃ ካልሰማሽ የምር እንቆጣጣሽ የማይመስልሽ። እውነት ነው። ብዙ ጊዜ መብራት ሲጠፋ አይተህ ከሆነ እኔ እንግዲህ በፊት ሬዲዮ ሰራ በነበረበት ሰዓት የበዓል ፕሮግራም ላይ ተመድቤ ከገባው ላይቭ ስርጭት ላይ አብዛኛው መናስተናግደው እዚህ ቦታ መብራት ጠፍቷል፣ እዚህ ቦታ መብራት ጠፍቷል ነው። ያው ግን ሁሉ ነገር ተሰራርቷል እንዴት ነው ሲባል፣ አዎ ግን ሙዚቃ መስማት አንችልም። እውነታቸው ነው። አይ ያለውን ጉልበት ማለት ጭር ያደርገዋል ቤቱንና እንዴት ሁሉ ነገር ቢዘጋጅም ምንም ቢልም ሙዚቃው አብሮ የትልልቅ ሜሴጆችም እኮ በሙዚቃ ነው። ሁን እንደውም አይደል ዓለም ላይም ቢሆን ትልልቅ ነገሮች ሰው ጋር እንዲደርሱ የሚደረጉት በሙዚቃ በድራማ። ከልጅነትም አብሮን እንደዚህ ቁጭ እያሉ ይመጣሉ። ለምሳሌ አሁን ቡሄ ላይ መቼም ሰለሞንን ሳሰማ ሆያ ሆያ የሚለው ሙዚቃ ካልሰማሽ ቡሄ የማይመስልሽ፣ የጋሽ ጥላሁን ሙዚቃ ካልሰማሽ የ13 ወር ጸጋ የሆነ በዓል የማይመስልሽ ነገርና ከልጅነት አብሮን ታተሞብን የመጣውና ምንም ጥርጥር ያለው ነገር ምናልባት በሃይማኖት በተለያየ ምክንያት ለሙዚቃ ሩቅ የሆኑ በእርግጠኝነት እነሱም የምስጋና ዝማር የሚሆን ነሺዳ ምንም አይነት ነገር እንደ አንድ የጥበቡ መገለጫ ነው አይደለ? ምንም የምታወድስበትም ምስጋናና ዝማር የምታቀርብበትም ነውና እንግዲህ ሙዚቃ ያለውን ቁርኝት በተለይ ደግሞ ጥበበኛ ባለሙያዎች ቤት ውስጥ ሲሆን ደግሞ ምን ያህል ጉልበት እንደሚኖረው እያንዳንዷ ስንኝ ሁሉ ሰማሽ እዚህ ጋር ትርጉም አላት። በደንብ ላይ ላይ አሰሚመች። በእርግጥ የሙዚቃ አድማጮቻችን ላይ ላይ ሰሚዎች አይደሉም። እውነት ለመናገር አሁን እኮ ጭራሽ አድማጩ ሁሉ ሙያተኛ ሆኗል። በምትሰሪው አሁን አክሰሱ በደንብ ጀጅ ያደርጋል። አዎ በደንብ ያደርጋል። እና ስለ ግጥም ፈልፍሎ አውጥቶ የሚያወራሽ ነገር፣ ስለ ዜማ የሚያወራው ነገር አንዳንድ ጊዜ ኦኬ፣ በደንብ በሙዚቃ የበሰለ አድማጭ ነው ለካ ያለው ብለሽ ትያለሽ። እና ጥሩ ጆሮ ያለው አዎ፣ በጣም አሁን በፊትና አሁን ደግሞ ምን ተለየ? በፊት ጆሮ ብቻ ነበር የሚሰማው፣ አሁን ደግሞ አይን እያየ ሆነ የሚሰማው። ያማረ ምስል መምጣት አለበት ምናምን፣ አሁን ሁለቱ ደግሞ ተቆራኘ በአሪፍ መልኩ ማለት ነው። እና በጣም የሚገርም አይነት አድማጭ አለ። ይሄ ምንም ምን ፊድባክ አገኛችሁ? አሁን በቅርብ የተለቀቀው የጎሳዬ ተስፋዬ የሚገርም ነው። ስራው የተሰራበት ጊዜና ከምስል ጋር የተዋሃደበትና የተለቀቀበት ጊዜ እንግዲህ የራሱ የጊዜ ርዝመት አለው። የተሰራበትን እንግዲህ ደራሲውንም የግጥሙንም የዜማውንም ደራሲ ልናመሰግን እንወዳለን። ጎስሽም እንደዛው ያው ጎበዝ ባለሙያ ነው። በሙዚቃዊ ኢንዱስትሪ ውስጥ በጣም በዘጠናዎቹ አንጋፋ የሆኑ የዘጠናዎቹ ስራዎቻቸው አሁን መልሰን እንግዲህ በየአስር ዓመቱ ራሱ ብንል 60ዎቹ፣ 50ዎቹ፣ 70ዎቹ፣ 80ዎቹ እያለን 90ዎቹ ብለን ስንጠቅስ ከፊትም ከምንጠራቸው መካከል አንዱ ነው። ከእሱ ጋር ሰርተሃል። ያንተ ዳይሬክቲንግ ነበር፣ ዝግጅት ነበረ። እንዴት ነበረ ስራውስ? ምን ያህል ጊዜ ፈጀ? መሴ በጣም አመሰግናለሁ። በመጀመሪያ መቼም ከምስጋና ልጀምር። ይሄ ሙዚቃ ከተለቀቀ 3 ዓመት ገደማ ሆኖታል። ሙዚቃው ብቻ እና ጎስሽ ይህንን ነገር አምኖ፣ ምክንያቱም እንደ ልጅ የሚሳሳለት ሙዚቃውን በጣም ነው የሚወደው እና አምኖ ይህንን ነገር እንድሰራው እሺ ማለቱ በራሱ ትልቅ የሚያስመሰግነው ነገር ነው። በእርግጥ ከዚህ በፊት 2 ስራዎች ሰርተናል አብረን እና በጣም የምወድለት ነገር ምንድን ነው? ሀሳብ ላይ አይጋፋሽም፣ ነፃነት ይሰጥሻል። ከሁለቱ ስራዎች በበለጠ ደግሞ በሙሉ ምስሉ ላይ ካራክተር ተላብሶ ያየ ነው እዚህ ላይ ነው። ለስራው አይመስልም በጭራሽ። መጀመሪያ ስክሪፕቱን ከጻፍኩት በኋላ ላኩለት አየው። በጣም ወደደው። ለዚህ ነገር ከኔ የሚጠበቅብኝን ነገር እንዳለ ሙሉ ሰጣለሁ አለ። በጣም አሪፍ የትወና ብቃት ይፈልጋል።
ካራክተሩስ መግባት ይፈልጋል። አሁን ምናቀውን ጎሰሽ እዚ ላይ ማየት የለብን። ስለዚህ ለተነሳው ታሪክ መምሰል አለበትና እሱም ይሄን ነፃነት ሰጠ። በጣም ወዶት ያለውን ነገር እንደሚሰራው ከዛ በኋላ ሙያተኞች ማሰባሰብ ሆነ። የኔ ስራ የጎሰሽን መታየውን ገጽታ በመቀየር በኩል ቅዱስ ይባላል ሜካፕ። አዎ ሚገርም ሚገርም ልጅ ነው። በጣም ብዙ ስራዎች ተሰርቷል ቅዱስ። በቃ ሌላ ሰው አረም ካራክተሩ የሚፈልገው ነገር እያንዳንዱ አልባስ ላይ ሜካፕ ላይ ከዛ ሐላ ደግሞ ለእያንዳንዱ ሲን የሚያስፈልጉ ነገሮች ላይ አሁን ሴት ዲዛይነራችን እሱ ነው እና በጣም የሚገርም እይታም አለው ቅዱስም በዚህ አጋጣሚ። ከዛ በኋላ ሲኒማቶግራፈሩ ጋር ምን ተይባላል ከሱ ጋር በደንብ እንዲገባው እኔ በመናቤ ሳልኩት ነገር ካሜራውን የሚሰራው ሰው እኔ በገባይ ልክ ካልገባው ያንን ነገር ማምጣት ይከብዳል። ስለዚህ እንደም ረጅም ሰዓት ፍሬም ባይ ፍሬም ከሱ ጋር ማውራት ላይ ነው ጊዜ ምን ወስደይ ነበርው ካራክተሮቹ እሱ ውስጥም እንዲገቡ ስሜቱን እንዲነኩት። በጣም የሚገርመው ሁሉም ሰው ውስጥ ነበር ስካውን። ስለዚህ ቪዲዮ ምንም የትኛው ሚዲያ ላይ አላወራውም ለመጀመሪያ ጊዜ ነው እዚህ ጋር ያወራሁትና በጣም የሚገርም እዚህ ቪዲዮ ውስጥ ያለ አንድ ታሪክ ስደተኞቹን አይተሻቸው እዛው እስከ ተወሰኑ ካስቶች በስተቀር ሌላው እንዳለ ከስደተኛ ካምፕ ውስጥ ያወጣቸው ትክክለኛ ስደተኞች ናቸው። የእውነት በእውነት ከቤት ንብረታቸው የተፈናቀሉ ከሞቀ ጎጆአቸው አዎ በሰላም እጦት ምክንያት ሰላም ፈልገው ይሸሹ ይሸሹ። እዚህ ጋር ደግሞ አስቢው መሲ አርሶ ሀገር የሚያቀርበው የሚቀልብ የነበረ አንድ ገበሬ ዛሬ ግን ከሰው እጅ ለምናል የሚበላው አጥቶ በስደተኞች ማቆያ ካምፕስ ቁጭ ብሏል። ሰው እንዲህ ከሆነ እነዚህን ሰዎች ነው ማሰራት ያለብን። ለካስት ልንከፍል ነው አይደል? ታዲያ ለምንድን ነው እነዚህ ሰዎች የማይጠቀሙት? ታሪካችን እውነታው አጠገባችን ደጃፋችን ላይ ያለ በምን አብ ለምን ይሰራል በገጸ ባህሪ ለምን ይወከላል ብለህ ነው በሚገባ እና ፍቃደኛ ሆኖ እንዴት ነበር ትንሽ ያታግላል ብዬ አስባለሁ። ምንም ያታገለን ነገር የለም ይገርምሽ። ሐሳቡ ምንድነው አሉ ልክ የስክሪፕቱን ስቶሪው እንዱ ላይ ላይ ስናወራቸው የሚያነቡም ሁሉ ነበሩ እና ደግሞ አይ አንሳራም ብለው የሚገፉትም ነገር አይደለም እነዚህ ሰዎች ህይወታቸው ላይ ነው ያሉት እንደ ስራም ሳይሆን ህይወታቸው እዛ ላይ ነው ያለው በሚገባ። እና ደግሞ ይሄን ነገር ለብዙሃኑ ተደራሽ እንዲሆን እንፈልጋለን የሚለውም ነገር ነበርና ኒስካውን ከሰራዋቸው ስራዎች ውስጤ በጣም የተለየ ስሜት የፈጠረብኝ እንኳንም ሰራሁት ያስባለኝ ይሄ ስራ ነበር። ከዛው እጭ ከዛው የተጠቀምናቸው ካስቶችም እጅግ በጣም ከሚባለው በላይ ከራሳቸው ከማንነታቸው ወጥቶ ካራክተር ውስጥ ተላብሰው ነው ሲሰሩት የነበረው። ገበሬው ትክክለኛ ገበሬ ነው በነገራችን ላይ ትክክለኛ ገበሬ አርሶ አደር በሚገርም ሁኔታ እዛ ካራክተር ውስጥ ገብቶ ሲተውን ስታዩ እዛ ላይ ያለችው ህፃን ልጅ የራሱ ልጅ ነች። አባቷ ሲወጣ አይኗ ላይ ያለውን ሀዘን ታያለሽ ከቤት ሲወጣ ከዚህ የራሷን አባት ስለተጠቀመ ሪል ነው በደምብ ስሜቱን ታገኛለሽ በስነ ስርዓትና ያንዳንዱ ካራክተር ላይም ተጨንቄ የሰራበት ነበር ምን ቢሆን ያንን ስሜት አገኘዋለሁ የሚለው ነገርና ጎሰሽም እዛ ቦታ ላይ መጥቶ የተነገረውን ጣው ረጅ ደብረብራን ደብረብራን አዎ ደብረብራን ነበር የሰራ ነውና እዛ ድረስ መጥቶ ከሱ የሚጠበቅበትን ነገር እና የሰራንበት ሰዓት የነበረው ብርድ እጅግ በጣም ከባድ ነው ዝናብ ነበር ከነዛ ሁሉ ነገሮች ጋር የተጋፋን ነበር እምነሳራ የነበረውና በዚህ አጋጣሚ ጎሰሽ አምኖ ስራው ስላለም ብቻ ሳይሆን
የምፈልገውን አይነት ካራክተር ሆኖም ስላገኘሁት እጅግ በጣም አድርጌ ላመሰግነው ፈልጋለሁ። ግንጠል አልሆነም፣ በቃ እዛ ውስጥ ሆኖ ነው ይሄንን ነገር የሰራው። እና አንዳንዴ አንድ ዳይሬክተር በመናቡ ስሎ የሚያስተላልፈውን ነገር አንዳንድ ሰው ቶሎ ይረዳዋል፣ አንዳንድ ሰው ቶሎ አይረዳውም። እና እንደው ከአስተያየቶች ማላንድ አንዳንድ የሚመጡ ነገሮች ነበሩ እኔ ጋር። እና ጎጆዎች እሳት እየተቃጠሉ እሱ ግን ቤት ውስጥ እሳት ጋር ቁጭ ብሎ ይዘፍናል። እና አንዳንዴ ዳይሬክቲንግ ላይ በተለይ ሲኒማው ላይ ሲምቦል የሚባል ነገር አለ፣ ዳይሬክተሩ በራሱ እይታ የሚያስቀምጠው ነገር። ቤት የነደደበት የፈረሰበት ለመፈናቀል ተገዷል። ቤት ውስጥ ቁጭ ብሎ ግን ያን ሰዓት እያነደድኩ እሱ እንዲዘፍን የፈለግኩበት ምክንያት ትልቁ ነገር ደግሞ ምንድን ነው? ኑሮም እያሰቃየው፣ ሰላም ማጣትም እያሰቃየው፣ ያለው መቃጠል ችሎ ደግሞ የሚኖር ህዝብ ደግሞ አለ። እና እያንዳንዱን ሲን ባይ ሲን እንዲያረግሽ አታስረጅውም። ነገር ግን ያለ ምክንያት የሚገባ ነገር የለም። ያለንበትን ወቅታዊ ሁኔታ በዚህ ዝግጅት በደንብ ያሳየህበት ይመስለኛል። ስራውም በደንብ ሙዚቃውም ይሄንን የሚገልጽ ነው። የበለጠ ግን በእይታችን ምንድን ነው እንደገና ዳቦ ሳት ነደደብሽ የሚባላል አይደል? ከላይም ከታችም ወዴ ኑሮ ውድነት፣ ወዴ ሰላም ማጣት፣ ወዴ መፈናቀል ማለት በቃ ዙሪያችን ሰላም ማጣት ከቦናል፣ ችግር፣ ረሃብ፣ ብዙ ነገር። ይህንን ለማለት በደንብ እድሉን አግኝተሃል። ወቅታዊ ያለንበትን ሁኔታ እንድትገልጸው የልብህን እንድትናገር አድርጎሃል። አሁን ስለ ኑሮ ውድነቱ ሁሉን ችሎ ቤት ውስጥ ስላለው ነገር እንግዲህ የኪነ ጥበብ ባለሙያ ቀድሞ ይነቃል ነው አይደል የሚባለው? ከሌላው ያንን ለማሳየት በደንብ እድሉን ሰጥቷል። አዎ እጅግ በጣም እኔ መጀመሪያም ጊዜ ሙዚቃው የወጣ ሰዓት የምወደው ዘፈን ነበረ ከአልበም ውስጥ አለም ፀሐይ ወዳጆ። እጅግ በጣም የምወዳት የማከብራት ገጣሚ ነች። የሚገርም እየተዋኩ የሚገርም ነው አለምዬ። ውይ በስመ አብ እንዲህ ነው ብለሽ ማት ውበትን የሙሉቀን መለሰን ዜማ ቁመት ሽሎጋ ነው ሰንደቅ ያሰቅላል። ሴት ልጅ ስለ ሴት ልጅ ውበት እንዴት በዛ ደረጃ ልትገልጽ ትችላለች ብለው ሲያነሷት ነበረ። እጅግ በጣም በቃ ስራዎቿን እያንዳንዱን ስታይ የሚገርም አቅም ነው። የፀሐይ ዮሐንስ ደግሞ ጀመረች። አዎ እንዴት እንደሰራቸው ስትናገር አንዲት ገና አፍላ ልጃገረድ ገና ይሄ ጡቷ ጎጠጎጠም ሊባል በሚችልበት እድሜ ደረጃ ላይ ያለች ቃ ጸጉሯን ጉንጉን ተሰርታ ምናምን ያለውን አይታ እሷ ወደ ሙዚቃ የቀየረችበት ግጥሙን ጀመረች ጉንጉን ጸጉሯን ሰርታ ልጅነት ተላብሳ እንዲህ የሚገርም ብቻ ስራዎቿ እኔ በጣም ሁሌ ነው የምደነቅባት። ይሄ ስራዋም ደግሞ እጅግ በጣም እና ያለውን ስብስብ ስታዩ እሷ ግጥሙን ሰርታው መኮንን ለማ ዶክተር ዜማውን ሰርቶት አቤል ጳውሎስ ቅንብሩን ከዛ ደግሞ እጅግ በጣም የሚያስደንቅ አቅም ያለው የምንወደው ጎሴሽ በዚህ ደረጃ ሙዚቃውን ተጫውቶት ለዛ ነው በጣም የሚሳሳለት ሙዚቃ ነው ያልኩሽ መስዬ። እና ስሜቴ ነው ነግሮልኛል በደንብ ለምን ወደዛ አካባቢ መሰራት ተፈለገ ሲባል፣ ኦኬ መሀል ከተማ ላይ በአንጻራዊም ቢሆን ሰላም አለ ነው የምንለው። መሀል ከተማ ነው የምንኖረው። የዚህ ችግር ሰለባ የሆነው ግን ማን ነው? በቃ ያ ነው እኔ የማይበት የነበረው እይታና፣ ከምንም በላይ ደግሞ ሁላችንም ሰላም ናፋቂዎች ነን። በጦርነት ምንም የምናተርፈው ነገር የለም። ሰላም ከምንም ይልቃል። እና ይሄንን ነገር ስጽፈው ደግሞ እውነት ለመናገር መሲ ልጅንም እያሰብኩ ነው የጻፍኩት። መውለድ ፈሪ ያደርጋል ይባላል። እውነት ነው። ብዙ ጊዜ ብያ ታውቃለሁ ስለ እውነት ማለት ነው። እሺ ምንድን ነው የምናረገው? በእንደዚህ እየከፋ የሚሄድ ከሆነ እና ከልጅ ጋር ያለውን ነገር ስታስቢ አሁን የሰውየውን ካራክተር የልጅቷን ካራክተር የልጃቸውን ካራክተር ስስል በአባዬ ቢሆን እያልኩ ነበር የማስበው።
ስሜት ይጋባብሻል በጣም በቃ የኔ በመጥዩ ሰው ሲሆንና እውነት ነው ውስጥ ያለው ነገር ተናግር ያለው እዚ ቪዲዮ ላይ ተነሱ ሶስት ሐሳቦች ናቸው ረሃብ ሞት ስደት ያለውም ሰው ደግሞ እነዚህ ነገሮች እንዳይመጡበት ነው ስቃዩን ችሎ ይኖር ያለውና መሬት ያለውን ሁኔታ እንደ ሀገር ያለንበትን ቀውስ ማመላከት የያዝ ነው ጎራም ላይ አይደለም እነት ለመናገር አሁን አንዳንድ ሰው ሲያዩ ለነሱ በሚመስላቸው መልኩ ጎራ ይሰጡት አሉ እንደቆሙበት ከሌ ከራሴ ጋር ከሌ ከራሴ ጋር ያለ ማለት ነውና እኔ ሁሌም ላለው ይሄ ጎራ ምንሰጣጣው ነገር ነው እንደ ሀገር ያጠፋን ያለው መቼ ይሆን ስላንዲቷ ስለናት ምናስበው ስለ ሀገር ነው ይሎን ይሄን ሳስብ ያንን አስቤ ነው እየሰራው ተነበረው ጎስሽ በዛ ሐሳቤ ነው ያስቡ እየሰራው ነበረው እዛ ውስጥ ያሉ ሙያተኞች ይሄን አስበው ነው ስደተኞቹ ላይ መሲ ኬት ቢሄር እንደሆኑ ስትሰሚ በጣም ነው የምደነግጪው በጣም ነው የሚገርምሽ ሀገር ነች ብዙ የተማርኩት ነገር አለ በቃ አላዋቂ አውቂ መሆናችንን የተማርኩበት አጋጣሚም ነው በቃ ሀቅ ተክለኛ ሀገር ወዳድነት የሚያለው እነዚህ ሰዎች ጋር ነው እውነት ነው እግዚአብሔር ይመስገን እኔን ሰላም እንድሰራው ስላደረገኝ በዚህ ነው ልጠቀልለው ማለት እውነት ነው አይ እይታውም ያለውም ነገር በደንብ እንግዲህ ምናልባት አስተያየቶች ሊኖሩ ይችላሉ አዎ አስተያየቶቹን እንዳስተያየት ተቀበሉታላችሁ ያብዛኛው ተመልካች ስሜት ምክንያቱም እቺ መሐሏን ብቻ አይደለም እናየው መላው ኢትዮጵያን በተለያየ ዓለም ክፍል ያሉትን ስለዚህ አብዛኛው ሰላምን ወዳድ ናፋቂ አብሮነትን የሚፈልግ ነውና እንግዲህ በጥባጭ ካለ ይጥራ አይጠጣም እንደሚባለው ነው ፈጣሪ ብቻ ሰላሙን ይመልስልን ለሀገራችን ሰላም ያምጣልን ነው ለልጆቻችን ሀገራችንን ሰላም ያድርግልን ነው ጎሰሽም ይያል ያለው ሱናል ሰላም ይስጠን ይሄን ነው ያንቺ እይታና ድጋፍ እንዴት ነው ብዙ ጊዜ ከጠንካራ ወንድ በስተጀርባ ጠንካራ ሴት አለች ከጠንካራ ሴት በስተጀርባ ጠንካራ ወንድ አለ አብሮነቱን በደንብ የሚያጎላም ስራንም የበለጠ አንቺ እንድትቆይ እንድትበረቺ የተሻለ ነገር እንድትሰሪ የጌች ድጋፍ ምንም ጥያቄ የለውም ይኖራል አንቺን በተመሳሳይና የሁለታችሁ አብሮነት የበለጠ ለኪነ ጥበብ ኢንዱስትሪውም ላላችሁበት የሞያ መስክም ትልቅ ገዛ እንደሚያደርግ አምናለሁ እንዴት አየሽው ስራውን እንደ ተመልካች ከመጀመሪያው ስጀምርልሽ ጽሁፉን ሲጽፍ usually ብዙ ጊዜ ማታ ነው የሚጽፈውና የባባዬ መተኛ ተጠብቆ በደንብ ፎከስ ማድረግ ይፈልጋል መረበሽ አይፈልግም ምናምንና ጽሁፉን ጽፎ ጨረሰና በጣም እንትን አለ ተረበሸ ለራሱ ብቻ እንትን አለው መሰለኝና በጣም ተረብሾ ምናምን ምን ሆነህ ነው ምናምን በማግስቱ ጧት ላይ ስልኩ ላይ እንትን ይያለ ነውና የጎስሽን ስራ እንደምሰራ ታቀልሽና እንደዚህ አይነት ሐሳብ መጣልኛል በጣም ነበር ይገርመኝ እይታው ራሱ በጣም ገረመኝ ማለት ታደለህ አልኩት እንደዚህ ማየት መቻለህ እንዴ የሰው ህመማን ይችላል በደንብ ተጋባ አዎ እና ታደለህ በጣም ይገርማል በቃ ከዛ ለካሜራማኖቹ ምናም ሲነግራቸው የነበረው ስሜት በጣም ይገርም ነበር ከዛ መጀመሪያ ሄደው ቦታ ነበር ያዩት ሰዎቹን አግኝቷቸው ሲመጣ በቃ በተለይ ደግሞ ስደተኞች ሲሆኑ በቃ እሱን ታሪካቸውን ሰምቶ ሲመጣ ማማዬ እነሱ እንደማ ሄጂኮ ማሰራቸው ሰዎች ካስቶች አይደሉም ተዋናዮች አይደሉም እራሳቸው ያለፉበት ሰዎች ናቸውና እንደውም አንድ ትልቅ እናት አሉ ስለሳቸው አንድ ሌላ በቃ እንደዚህ አይነት ሰዎች አሉ በጣም በቃ ርብሽብሻል የመጣ ሰዓትና በቃ እግዚአብሔር ስለፈቀደ ነው የሆነው ይበልጥ ይሄ ስራ በጣም ያማረ ይሆናል ማለት ነው በርታ በቃ ተባባልን ከዛ ተነስተው ቀረጻ ሄዱ ዛ ሆኖ እያንዳንዱ ነገር ይነግረኝ ነበርና በሚገርም አቅም በሚገርም ኃይል ሰው ጋር ሲደርስ እንዲነካው በቃ ደርሶ እንዲሰማው ነበር ያደረገ ሲሰራይ ነበርና የምር እይታው ይገርመኛል በጣም ጎበዝ ነው እልህኛ ነው ቀያዘውን ነገር እንተማልታይፈልግም ከግብ ሳይደርስ አያቆምምና
በጣም ጥሩ ስራ ነበር የሰራው አልቆም ሲያሳዩኝ በጣም ነበር ይገረመኝ በቃ ከጽሁፍ ደሞ በደምብ ደሞ ስለት ገብቶ ደሞ ስታዩ ይገርምሻል የያንዳንዱ ስሜት ሰው አይተሹ ከሆነ አዎ በደምብ አይቻለሁ ትክክል ነው ፊት ለፊት አይናቸው ላይ ያለው ነገር ከልጆቹ ደም ይብን እናትየው ልጇን አቅፋ ምታዝ ነው ሀዘን ብቻው ሁሉም ከባድ ነበርና ለኔም በጣም እንትን ብሎኝ ነበርና በጣም እኔም አመሰግናለሁ ደስተኛም ነበርኩኝ ይሄንን ስራ ስለሰራው ገልጸሽለታል ይሄን አው ያቃል በደንብ ያቃልና ሲያሳየኝም ብየሃለሁ ብየዋል እነ ሁሉም ነው የሆነ ነገር ኢቭን የአይዞሽ ሀገሬ ራሱ ተሰርቶ ሲመጣ በጣም ነበር በቃ የሚያያቸው እይታዎች ካሜራማንም ነው ኤዲት ሲደረክም ከጽሁፍ ጀምረሽ ዳይሬክቲንግ ሁሉም ላይ አለ ያንዳንዱን ነገር ራሱ ቅም አርጎ ነው እንትን የሚለውና በጣም ጎበዝ ነው ለኔ ጎበዝ ባል ያለ የኔ ባልጀክ እንዴ አፈርክ እንዴ ማይሆን እንትጋ ወሰደችኝና ቪዲዮ ሲያልቅ ያሉትን ሴትዮ አይተሻቸዋል ለሴ በጣም ትልቅ በጣም ትልቅ ሰው ናቸው ማለት በእድሜ እንኳን እንዲህ ብለሽ ማትገልጪውና ብርዱን መቋቋም አቀቷቸው መሲ ሰውነታቸው ይንቀጠቀጣል ይሄን እንግዲህ እሳቸው የኖሩት እድሜያቸውን ያሳለፉት ሞቃት በሚባል በቃ ታይዋለሽ እኮ አይናቸው ላይ ታነብያለሽ ልክ ያ የሰውነት መንቀጥቀጣቸውን ያየሁበት ሞመንት ነበር እሱ እና እንደዛ ሆኖ ምን እንደሚሉ ታውቂያለሽ ልጄ ብርዱን እንዴት ይችላል ይሆን ዛጋ ትልቅ እናት አሉ ሌላ ሌላ ደግሞ የሳቸው ልጅ አዎ እናትነት እና ይሄ ነው እንግዲህ ኑሯችን ከባድ ነው ስሜቱና እጅግ በጣም ወደዛ ጋር ወሰደች ይከብዳል እጅግ በጣም ይከብዳል እጅግ በጣም ለዛውም እዚሁ 130 ኪሎ ሜትር ርቀት ላይ የምትገኝ ደብረ ብርሃን ከተማ ከተለያዩ የሀገራችን አካባቢዎች ተሰደው የመጡት ነው። ለመሰደድ እንኳን መውጫ መንገድ ያጡ አጣብቂኝ ውስጥ የሆኑ ደግሞ ወገኖቻችን ነው። እጅግ በጣም እሱን ደግሞ ስታስብ አቤቱ ትላለህ። እጅግ በጣም እጅግ በጣም ማለት እኔ እንጃ እናት እናት ነሽ ለካ እናትነት በዛ ሰዓት በቃ የሆነ ትንሽ ልጅ ነው መሰለኝ ስታይ ትልቅ ሰው ናቸው ልጃቸው ራሱ ትልቅ ሴት ይሆናል የሷ ደግሞ ልጅ እንደገና አለች አንድ ትውልድ በዚህ ባለንበት አሁን ባለው ወቅታዊ ሁኔታ ነጥሎ አይደለም እከሌን መጥሎ አይደለም እናት ልጅ የልጅ ልጅ ሶስት ትውልድ ፈጣሪ ብቻ ሆነም ሰላሙን ያምጣልን ነው ብለው ብቻ ግን እንዴ ልብህን ያለውን ወቅታዊ ሁኔታ ለመግለጽ ባለሙያ ስለሆንክ ነው ምነት ነው ቤዝ እንዳለችው እይታህ ነው እንጂ ማhall ከተማ ላይ ሰላም ይስጣን የሚልንትን መስራት ይቻል ነበር ማለፍ ይቻል ነበር ጎስሽም ይሄንን አክሴፕት ማድረጉ አዎ በጣም በስራው በጣም ተደሰተ ከተጠናቀቀ በኋላ ውያው እጅግ በጣም ማለት አንቺ በመናብሽ ውስጥ መስየውን ነገር መቼም ሰው ጋር ማጋባት አንዴ ይከብዳል አይደል? እሱ ልክዛ መጥቶ የመጀመሪያውን ቀረጻ ሲያረግና ካራክተር ውስጥ ገብቶ ሁሉ ነገር ካየው በኋላ እንዴ አንዱን ሲንቀርጽ እኮ የምር ያለቀስ ነበር። በዚህ ደረጃ ካራክተር ውስጥ ተገብቶ አይ ባይገባም ካራክተር ውስጥ ለዛ ለሙዚቃ ለቪዲዮ ክሊፑ የሚያስፈልገው ላይ ባይገባም በሰውነት እዛ ሆነ መቻላት ይችላል። ከፍቷል የፈለገ ጠንካራ ነው ቢባል ለነገሩ ሆደባሻዎች ናችሁ ይሄን ታውቃላችሁ ሁለታችሁ ይበታል። ሆደባሻዎች ማለት በቃ በጣም ስስ ነው ስሜታችሁ በጣም የሰው ነገር በጣም እንትን ያደርጋል። ከዚህ ቀደም አንድ መድረክ ላይ ተገናኝተናል። አዎ እነት ነው ሴቶችና ህፃናት በተለያየ ምክንያት የተደፈሩ ብዙ የጉልበት ብዝበዛ መሰል ነገር አንድ ላይ መጣለያ አድርጎ የሚያስተዳድር
የህግ ከለላ የሚያደርግላቸው ኦፕሪፍስ የተባለ ተቋም ተገናኝተን ነበርና ስሜትን ያኔ ነው በደንብ የተረዳሁት። በእያንዳንዱ ልጆች ያለፈበትን ያየ ለራስህ ቅርብ አድርገህ ነበር። በዚህም በሰጠሻቸው ቃለ መጠይቆች ላይ ስሜትሽን ያየው ነበር። ያ እንኳን ካራክተሩ ነው ብዬ ነበር አያል። አው ቅርብ ነን በጣም በጣም ስሜታችሁ። አው በጣም አንዳንዴ ለቴራፒ ማልቀስ መፍትሄ ነው እኮ። እኔ አልችልም በነገራችን ላይ ወንድ ኮስተር ሲል የሚባለው አባባል ለኔ አይገባኝም። የሰው የማየው ነገር ውስጥ ጤን በዛ ደረጃ ከረበሽን እንዴ አርገፈገፈው ለምንድን ነው ማላነበው ማለት አትችልም አትችልም በጣም ከባድ ነው። ኒንጃ ሳይችሉ ህብለው ሰምተው መሄድ የሚችሉ ሰዎች ካሉ እንግዲህ አላቀም ወይ መቻያውን ሰጥቷቸው ነው። ምንም ከአሁን እኮ ማማን የዛንሳ ሳይኮ እኔ እናቴን ነው እኮ እምስለው። እንዴ ነው ስሜትሽን ማይነካሽ? እናት ነው በቃ የሰው ስሜት ውስጥሽ እንዲጋባ እንግዲህ ሰው መሆን ብቻ እኮ ነው የሚጠበቅብሽ። እንዴት ነው የማይጋባው ስሜት? ስሜት በጣም ይጋባል። ሁለተኛ የመጀመሪያ ወደ ራስህ የቅርብ ቤተሰቦች ታመጣዋለህ። ሁለተኛ እኔ በሆንስ ነገስ ላለመሆን ምንድነው ምንድነው ዋስትናችን? ስለዚህ ምንድነው ዳሩ ሰዓት ሲሆን ካላጠፋው እነት ነው መሃሉ ዳር ይሆናል ይባላል። እና ይሄ በደንብ ካለውም ነገር አንጻር አይቶ ማለፍም አይቻለም አይቻለም። በተለይ ደግሞ ይጋባብሻል፣ ስሜት ይጋባብሻል። አሁን ከዚህ በፊት ብያለሁ ትግራይ በጣም ብዙ ቤተሰቦቻችን አሉ። የእናቴን ሀዘን አባቴን ጭንቀት አያለሁ። እንደሌላው ለምሳሌ ያለ እኛም ቤተሰቦቻችን ልንል እንችላለን፣ ሌላውም ቤተሰቦቻችን ልንል እንችላለን። አንተ ግን ቤተሰቦቼ ቤተሰቦቻችን ልትልበት የምትችለው በደንብ በስጋ በደንብ ነገር ከዚህ በፊት እኮ ብያለሁ ስለ ሀገር ነው አይደለ የምታወሪው ያለው ነገር ምናምን course አይዞሽ ሀገሬ ብለን ስንሰራ ስለ ኢትዮጵያዊነት ለምንድን ነው የማይቀነቀነው ያለሽ? እና አዎ ቤተሰቦች አሉ ትግራይ ነው። በቃ ህመሙ ይሰማሻል፣ በጣም በጣም ይሰማሻል። መስ አንዳንድ ጊዜ እውነታ መናገር እኮ ኃጢአት አይደለም። ስልክ የለም አታገኛቸው ወይ ለድረስላቸው ብለሻቲ በምንም አደርሽላቸው ረሃቡ እና አዎ በጣም ነው የሚረብሽኝ እጅግ በጣም። ልክ እንደኔ ደግሞ ይሄ አይነት ስሜት ያለው ደግሞ ምን ያህል ደግሞ አለ። እና አዎ ስሜቱን ራሱ መግለጽ የማይችል ታምቆ ለሌላው ራሱ ማጋራት የማይችል እኮ ደግሞ አለ። አዎ ተሸማቀው ተቀመጠም አለ። እጅግ በጣም ብዙ አለ ብዙ አለ። መቼም እንደዚህ ሆነ እንደዚህ ያደረግ እንደዚህ ያልሽ ውጪ ሚዲያ ላይ ወጥተሽ አታወሪ። ለሊናሽ የሚፈቅደውን ደረጃ ድረስ ከሌላይ ጣት መጠቅም የሆነ ጠቁመሽ መናገር ሳይሆን ለዛ ሰው መገኘት ባለብኝ ሰዓት ተገኝቼለታለሁ ወይ ትልቁ ነገር። ብዙ ሰው ያን ራሱ መጠየቅ መቻል አለበት። እና ህመም ከባድ ህመም ነው። ከዚህ በፊትም ብያለሁ በቃ መላው ኢትዮጵያ ላይ ያለውን ስቃይ ስታይ በጣም አስከፊ ነው፣ እጅግ በጣም አስከፊ ነው። በተለየ መልኩ ያንን ትግራይን አሁን አንጥሬ አወራሁት። ለምንድን ነው ሁሉ ነገር በቃ ዝግትግት ያለ ነገር ስለሆነ በምንም አትገናኝም በምንም እንጂ ይሄ ሌላ ሳይድ ያዘ ነገር ሆኖ ምናምን እቺም ከዚህ በፊት የነበረኝ ረጅም ቆይታ ላይ ተናግሬዋለሁ። ከዚህ በፊት ማማን በሰውነቷ እንጂ ከጀርባ ያለው የዘር ግንዷ ምንድነው ምናምን የሚለውን ነገር ተጠናንተን አይደለም። ፍቅር ነው ያገናኛችሁ። ሰው ነው ሰውነት ከምን ይልቃል ከምን እና ግን ድምፁን አውጥቶ ማውራት ለአቃተው
ራስሽ ወገን አንዳንድ ጊዜ ድምጽ ስትሆን መሆንም አለብሽ። ለምንድን ነው ድምጽ መሆን እንደ ፖለቲከኛ ሆነ ተብሎ የሚታሰበው? ያንን በማለትህ ብዙ ጥሩም መጥፎም ምንም የመጡ ነገሮች ነበሩ። ግድ አንተን ስለዚህ መናገርህ እውነታውን ለማሳየት እኮ ነው። እንደው ያው መቼም ብዙዎቹ አክቲቪስት ነን የሚሉ ወይ ደግሞ የፖለቲካ ተንታኝ ነን የሚሉ ብዙ ነገር ሊሉ ይችላሉ። እንደ ቅይጥ ሰርገኛ ጤፍ አንዳችን ካንዳችን መለያየት አንችልም። አለፍ ብለን ብንሄድ የትም አንደርስም። ስለዚህ ኢትዮጵያዊነታችን ነው እኛን መለያችን። ከዛ አለፍ ሲል ደግሞ አፍሪካዊነታችን ነው ሌላ አይደለም። ይሄ ነው አካባቢ እኮ የተወለድሽበት ትብስትሽ የተቀበረበት መለያ ነው። ለምሳሌ መሲ ቢሮሽ የት አካባቢ ነው ሲባል 22 አካባቢ መገኘው ነው። ይሄም እኮ ልክ እንደዛ ቢሮን ልትቀይር ትችላለህ። ማንነትህን ግን እትብት የተቀበረበትን ግን መቼም ልትቀይሯችሁ መቼም እናለም እንዴ? ምንስ ይሄ ነገር የሚያሳፍርም የሚያስፈራምስ ነገር ምን አለው? ኦኬ የትግራይ ተወላጅ መሆነን አላቀም እንዴ? ወቃ ከዛሬ ጀምሮ ነኝ እኮ ያለው አል ብዙ ዲዛ ላይ እኮ ስታወራ እኮ ነው ሰይፉ ላይ ስታወራ ሰምቼ እኮ ነው እንዴ ነኝ እኮ እንዴ ወቀው በደም አው ነኝ እውነት ባለቤቱ ትግራይ እንደሆነ አናቀም ነበር ስለኝ ወይ እኮ ምን አይነት ማአት ውስጥ እንደገባል እና ምን ነው ኃጢያት ሆነ እንዴ? ትግራይ ሞለ መወለድ ኃጢያት ሆነ? ቤተሰቦቼ ሲያሳድጉኝ ሰወጣን ሆነ እንድናደግ በጣም ፈሪሃ እግዚአብሔር ያለን ሆነን እንድናደግ ያደረጉ እከሌ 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 ራስ ሰው ካለ ሆነ ጌታ በሚያቀው አንድ ቀን ብለው አያውቁ። ስለዚህ ያ ቤት ውስጥ አንድ ኢትዮጵያን ተንከባክበው ያሳደጓት ነው ይሄ ተናገረው። ዛሬም አባባ ላይ ይሄን ነገር ነው ማስቀመጥ ያለበት። እውነት ነው። በቃ ንጹህ ኢትዮጵያዊነት የሚገነባው ጭንቅላት ውስጥ ነው። ይሄን ነገር በቃ ልጆቻችን ላይ እየሰራ ነው ልናጠፋው የምንችለው። በማይሆን አይነት እግዚአብሔር ይስጣት ጂጂ ዘመን አመጣሽ የዘር ወሸታ ብለዋለች አይደል? ቀደም ብላኩ ነው ለሳ ቀድማ ቀድማ እውነት እንደዚህ ቀድሞ የሚያይለካል። በእርግጥ በቅርቡ የመጣ ነገር አይደለም ይሄ አይነት ዘር ቆጠራና መባላት በኢትዮጵያ ታሪክ እስከ ቀድሞ ጀምሮ እንግዲህ ብዙም ሲባልለት የነበረ ቴድሮስ ያስባለው እኮ አንድ ኢትዮጵያ የሚለው ትልቁ ራእይ ነው። እውነት ነው። የቴድሮስ ራእይ ያን ስታይ ዮሐንስ ለሀገር ብሎ በዛ ደረጃ ሲጋደል በዛ ደረጃ ህይወቱን ሲሰጥ አንገቱን ሲቀላ እንግዲህ ይሄ ከየት የመጣ ነገር ነው? ምናልባት አሁን ከፍቶ ሊሆን ይችላል። በፊትም እንደዚህ አይነት ነገሮች በታሪክ የተቀመጡ ነገሮች አሉ። ስታነብ እንዴ በፊትም እንደዚህ ነበር እንዴ ብለሽ የምትይው ነገር ማለት ነው መሲህና ሊታፈርበት አይገባም። በፍጹም ሊታፈርበት ሊፈራበትም አይገባም። ቀደም ብያለሁ ከጸጉር ገበት የዘማንነት መገለጫ ሊሆን አይችልም። ሰው በዛ ሊለካ አይችልም። እዚህ ጋርም ድክስት መጪ በዛ አይነት መንገድ ነው ሊታይ መቻል ያለበትና እግዚአብሔር ከዚህ ሁሉ ነገር በቃ እንደዚህ ነቅሎ ያወጣን የቀድሞ ሰላማችንን ያምጣልን። እንደዚህ ምን ባባልበት ነገር እውነት አሳፋሪ ነገር ነው። የመጨረሻ አሳፋሪ ነገር ከሊ እንደዚህ ያሉ መጠቋቋም ሁነት መስይ ስራ ፈትነን ማለት ነው። ስራ የለንም ማለት ነው። አይምሮችን ስራ ፈትቷል። አዎ እንደዚህ አይነት አላግባብ ዘር ቆጠራ ውስጥ ገብተን ተጠምደንም ቦካ ከሆነ በጣም ስራ ፈትነን ማለት ነው። ጥንቅላታችን የሚሰራው ነገር ላይ ቢዚ መሆን አቅቶታል ማለት ነው። እና ለዚህ ደግሞ መድኃኒያንም ይውቃ የሚልበት እንግዲህ የኪነ ጥበብ ስራዎች ደግሞ ለዚህ በደንብ ጥሩ መድኃኒት የሆኑ ስራዎች እረኛዬን ማንሳት እንችላለን። አዎ በጣም አንድነትን መከፋፈልን እንግዲህ ምን መጨረሻው መዝጊያው ላይ ማቸር የሚሉት ነገር አለ። ዞር ብለው አይተው የሚናገሩት ነገር አለና የእውነት እኔ ደራሲዎቹም
ምንም አሁን ቅድስት ይልማን ባዲስ ስራ ልትመጣ ነው ዱካ ብላ በእውነት በጣም በጉጉት ምን ተጠብቀው ነው ትልቅ ይሄንን በሽታችንን ልንለቅን ከቻለን ይሄ የኪነ ጥበብ ስራ በደንብ ማሳያ ነው የትላንትናን ኢትዮጵያ ያሁኗን ወደፊት ደግሞ ልትወጥ እምትችለውን በፍጻሜውም ያሳየን ነው እንደውም በገንዘብና በተለያዩ ምክንያቶች ከመሃል ብዙ የወጡ ታሪኮች እንዳሉ አስባለሁ ለጄም ውስጥ ያለሽው አንቺ ነሽ እንዴት አይ እንትን ያለ ነገር የለው እንደዚህ ነው ያሰቡት እነሱ ዋና ያው እነሱን ሐሳብ እነሱ ሲናገሩት እንትን ይላል ግን በቃ ማስተማር ሰው ጋር መدرس ረኝኮ በቂያችን ነው ለማስተማር ያለው ምንም ሌላ ነገር አያስፈልግም ረኝዬ መናገር ያለበት ማስተላለፍ ያለበት መልእክት በደንብ አስተላልፏል እያንዳንዷ ንግግራችን ውስጥ ምናወራው ዲያሎጎች ውስጥ አለ ካብዬ ሳህሉ ጀመረሽ ከመጀመሪያው አንከፋፈልም አጥር ማጠር ከሚሉት ጀመረሽ ማማቸርነት ዞር ብዬ ሳይ የመጣሁበትን ወደፊት ደግሞ ከሱሱ ሁሉ እንዳለ በደንብ ልባችንንና ጆሮአችንን ከፍተን بنሰማ በቂ ነው የሚያመጣውን ጉዳት በተቻለና አቅም በእኛ ሳይተናል እኮ በአንድ ቤት ውስጥ በአብነት መንደር ውስጥ ያለን አሳይተናል በሱ ማየት እንችላለን ሰው ኪዲየም በዙም አዚቲም ጀግኒቶች ናቸው ሚገርም ስብስብ በጣም እድለኛ ነኝ ብለሽ ታስቢያለሽ ከስማ ምን ጥያቄ አለው ማለት እረኝን መስራት አንዳንድ ጊዜ እግዚአብሔር ይመርጥሻል አይደል ሆነ ነገር በእንደዚህ አይነት ሁኔታ ውስጥ ሆነን ሀገራችን ካለችበት ከሁሉም ነገር ውስጥ ሆነሽ አንቺ ደግሞ አንድ ቦታ ላይ ተቀምጠሽ ሰርተሽ ለሰው መልእክት ማስተላለፍ ስትቺ መመረጥ ነው እውነት ነው ይሄ ደግሞ አሻራቸውን አሳርፈው ነው ይሉት መቼም ዘን በቃ የማይረሱ ስራዎች አሉ አይደል እስከዛሬ ምን አወራቸው በቀረኝ ማለት እንደዛ ነው እና በዚህ አጋጣሚ እንደውም ኪዱዋን በጣም አመሰግናታለሁ እውነቴን ነው የምልሽ አምናብኝ ተሰራዋለች ብላ ረኝ ጋር ነብስሬ ሲያመጡኝ በቃ ቀጥታ ነው ስክሪፕት የሰጠችኝ የጀመርኩትና ሌሎች ስራዎች ኮሰርቻለሁ ነበሩኝ ግን ረኝ ሊያምጣታ እንደ አያልን አያል ሆና እንድትቀመጠን ውስጥ እንድትገባ እንድትሰማኝ አርጋ እንድሰራት ስላረገችኝ ስለመረጠችኝ ኪዱዋይ በጣም ነው ማመሰግነው በጣም ነው ሞድሽ በጣም መልካም ሰው ናት እውነት በጣም ነው ሞዳት በጣም ነው ማከብራት እድለኛ ነኝ ከሷ ጋር ስለሰራውና ጎበዞች ናቸው ቃላት የሚገልጻቸው ሰዎች አይደሉም በእኔም እንትን የሚባሉ ሰዎች አይደሉም እያንዳንዱ ዛጋ ያየሻቸው ማማቸርነት ወለላይ ድርብዬ በጣም እድለኛ ነኝ አው በጣም ታዋቂ ማለት አንጋፋ እንዴ አሁን ለምሳሌ አህል ያያልናት ወላንሳ እኔ ብዙ ስራዎች ላይ አይቻት አላቅም በትክክል ግን የወከለችው ገጸ ባህሪ የኡነት የኡነች ምናውቃት በደንብ ምን ማውቃት ሰው ሁሉ ነበር የምትመስለኝ ምን ያህል ዳይሬክቲንጉ እሷ ምን ያህል እንደተቀበለችው በጣም ከመልክ መመሳሰል ኡነት ካንቺ ጋር ከለ በጣም ጎበዝ ናት ኩራዬንም አይተሹ ከሆነ ወለላይንም ወላንሳንም አይተሻት ከሆነ እኔንም አይተሽን ከሆነ አንድ ቤተሰብ ነው የምንመስለው አንለይ ስንቆም ካዋራራችን ጀምሮ እና በጣም ጠንቃቃ ናት በጣም ማደንቅላት ነገሯ ባንዴ ሴት ልጅ ይባላል ባንዴ ብዙ ነገር ማረክ ትችላለች ይባላል ከወሬ ማንጻር እሷ ኪዲ ግን በጣም ብዙ ነገር ነው የምትሰራው ካሜራ ይሁን ነገር እየተስተካከለኛ ይሁን ነገር በቃ በጣም ይገርመኛል ሰው እንደዚህ መሆን ይችላል እንዴ የሚለውን ነገር አይተመርኩበት ከኪዲ ነውና ወሊንም ስትመርጣት የነበረውን ነገር እና ቃል እንዴት አርጋ እንዳመጣቻት ምናምንና በጣም ጎበዝ ናት ለዛ ነው በቃ በጣም እድለኛ ነኝ ከኪዲ ጋር መስራቴ ያልኩትኝ በሱ ነውና ረኛሌ ሲጀመር ከሙልሻም አብዬ ሁሉም ማለት ያሉት እንዳለ እኔ በጣም ገና ጀማሪ ነኝ ብዙ ነገር አልሰራሁም ከነሱ ጋር በመስራቴ ራሱ ትልቅ እድለኝነት ነው መመረጥ ነው ብዬሻለሁና ደስተኛ ነኝ በጣም በህይወቴ በመስራቴ ከምኮራባቸው ስራዎች ውስጥ አንዱ ረኛዬ ነው እውነት ነው አይ አረኛም ስላየን እንኮራለን እንኳን ስለሰራችሁ እንዴ በማየታችን በጣም በሚገርም ሁኔታ እኮ በቀጥታ ዩቲዩብ ላይ ሲተላለፍ ሪከርድ የሰበረ በተከታታይ የቴሌቪዥን ድራማ አርቲስት ቲቪ በጣም በርግጥ አዚቲ ዛም በመጀመሪያው ድራማው በሚተላለፍበት ወቅት ላይ ኤክስኪዩቲቭ ዳይሬክተር ነበረች የቴሌቪዥን ጣቢያው ስለዚህ በደንብ ምን አይነት ስራ ለጣቢያው እንደሚመጥንም በደንብ ታውቃለች ስራውም እንግዲህ ከተሰራ ከሁለት አመት ከምናም በኋላ ነው መታየት የጀመረው አዎ ቆየት ብሏል ግን በዛን ጊዜ ደግሞ ታይቶ ቢሆን ብለትላለ መቼም ሁሉም ጊዜውን ጠብቆ ቢሆንም ትወናው ያለው ነገር ግን
እውነት እኔ አሁን ደብረ ብርሃን ውስጥ ያለንም ይመስለኛ አብነት መንደር ትንሽ ሲቆይ ሄደን ብንጎበኘው እንዲህ አይነት ነገር ቢኖር ሁሉ ብለሽ መታሰቢው ነገር እሁድ እሁድ ልጆችሽን ይዘሽ ሄደሽ በቃ ለልጆች እንዲያስተምሩልሽ አባባ ሳህሉ እዛ ያብዬ በቃሉ ትምርት ቤት ውስጥ ሙያ ቢማሩ ሙያ የኡነስ ነው በዛ ደረጃ ሁሉ ያሳስባልና የሚደንቅ ስራ ነበር። እንዴት ካስት ተደረክሽ? እረኛዬን ካስት የተደረኩት የብርሃን ወርቁ አድ ፊልም እየሰራን ነበርና ከእውነት ጋር ይሄድን ብስሬ ጓደኛዬ ነው። በሰዓቱ እረኛዬ ተጀምሮ ነበር። ብስሬ ብስራት ካሜራ ማስተር ብስራት ጌታቸው ብስራት ጌታቸው ሙሉ ስም ብስሬ ጓደኛዬ የቅርበቴ ነው። እሺ አይ ተመልካች እንዲያውቀው እና መሳይ ማሙ ለአያል እንትን አልተባለም ነበርና ፈልጉልኝ እስቲ እንደዚህ አይነት ሰው ፈልጋለሁ ብላ የምትፈልጋትን ነገረቻቸው። ከዛ አንድ ልጅ አለሽ ብሎ ብስሬ ደወለልኝ እኔ ጋርና መጀመሪያ እውነት ለመናገር ከዚህ በፊት ማውልጃለሁ ቅድስት ይልማ ሲባል በጣም ነበር የደነገጥኩት። ማለት በሰራ አብረሽ የምትዩ ስራዎች አሉ ፉዬ ጋላለ ረቡን ያለ ሙቶጃቸው ስራዎች አሉ ሰው በአንድ እንደዚህ አይነት ነገር ሲደውልሽ ተደነግጫለሽ እንዴ ከመቼው ትያለሽ ያስደነግጥሻልና እሺ ብዬ ብቻ በቃ መድሰንቱን ስልኩን ዘጋሁት። መጀመሪያ የተደወለላቸው እሳቸው ጋር ይፈቅዳሉ ወይ ተብሎ ነው ወይስ ምንድን ነው? የኪዲ ስራ ተደወለልኝ ማለት እንትን አልኩኝ። እውነት ነው ግራ ገባኝ ብቻ እና እንዲህ ተደወለልኝ ባባና ምን ታስባለህ ስለው ምንም አላወቅም በቃ እሺ በይ ምን ጥያቄ አለ? ምንም ጥያቄ የለውም ማለት ከዛ በማግስቱ ነው የሚገርምሽ ተነስቼ ሄድኩት። ከዛ ሲሄድ አብነት መንደር ስደርስ የነበረው ነገር ደስ ይል ነበር። እነሱ ጀምረው ነበር ቀረጻ ምናምን ስወርድ አቤሎን አገኘሁት። ከዛ ኪዱዋን ነበር መጀመሪያ ያገኘኋት። አቀባበሏ በጣም ደስ ይላል በቃ ቤተሰብ ነው የምታረግሽ በአንዴ ምናምን። ከዛ በኋላ እነ ማዓዙ ነበሩ ገባው ተቀላቀልኩ ምናምን በቃ ከዛ ቀረጻ ተጀመረ። እዛው እንትን እያለን እየተለማመድ ምናምን በጣም ብቻ እንትን ያስደነግጥ ነበር። እናና ያለች ሳያት አለች ወለለ ያለች ከሷ ጋር በሰራ ብለሽ አሰበሽ ታውቂ ነበር? ከና በጣም ምኞቴ ነበር ግን እንዲህ ቶሎ ቅርብ ነው ምኞቴ ቶሎ የሚሳካል። በጣም እድለኛ ነኝ እውነት ሙልሻ ሙልዬ ራሱ አረ ብቻ ሁሉም የነበሩት እንዳለ እኔ እዛ ጋር መጋባ ሰው አልነበርኩም እና በጣም ነበር የደነገጥኩት። ማለት አንዳንድ ጊዜ እንዲህ ቢሆንልኝ ብለሽ የምትመኘው ነገር እንደዚህ ፈጥኖ ሲሆን ያስደነግጥሻል ነው። ብዙም ስራ አልሰራውም ነበር ከዛ በፊት ያንተና ኃይሌ ፊልም የብርሃን ወርቁ ፊልም ከሶሚ ጋር ሰርተን ያሉጣ ፊልም ነበርን። ከዛ የመሳይ ተፈራ ቪዲዮ ክሊፕ ነበር። ማስታወቂያዎች ነበሩ ግን እንዲ ሰው ጋር ገና አልደረሰም በዚህ ደረጃ ቤዛ ጭራሻው ምትታወቅበት አልነበረም። እና በቃ ይገርምሻል አንዳንዴ እግዚአብሔር ስራና ገብቼ ከተዋወቀው ምንም ስራው ተጀመረ ጥሩ ነበር። ሁሉም ጥሩ ነበሩ። ሁሉም መልካም ነበሩ። እንዳልነበራቸው እንዳንጋፈነታቸው አይደለም ሲቀበሉሽ በቃ እንዳትፈሪ በደንብ እንድትሰሪ ኢቭን ቁጭ ብለን ስንቀረጽ ራሱ የነበረው ነገር ያሰሩሻል በደንብ በቃ እንዳትፈሪ እንዳትደነግጪ ምናምን በጣም ያግዙ ነበር። ኩራዬ ቁጭ አድርጎ ይመክረኝ ነበር። አባቴ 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 በስነ ስርዓቱ ማለት ነው እውነት በቃ እንዲያርጊ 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 ይለኝ ነበር። ያልተዘመረለት ያልተነገረለት ባለሙያ እኮ ነው ኩራ። በጣም ጀግና እኮ በጣም በእውነት በጣም ከወልዬም ጋር እናናዬ በቃ ሳያት ማለት ለእኔ እኔ እንጃ ቃላት ያጥረኛል። በጣም ነው መወዳት። በጣም ባለውለታዬ ናት፣ እህቴ ናት፣ ጓደኛዬ ናት። በጣም መልካም ሰው ናት። እናናዬ ራሱ በጣም የሚገርም ማንነት ያላት ሰው ናት እና ከእሷ ጋር ራሱ ስንሰራ የነበረ ነገር ከባድ ነው። እኩይ ባህር ገጸ ባህሪን መስራት እናናን ደግሞ በጣም ባለውለታዬ ናት፣ እህቴ ናት፣ ጓደኛዬ ናት። በጣም ምን ራሱ በጣም ራሱ ስንሰራ የነበረ ነገር በጣም ባለውለታዬ ናት፣ እህቴ ናት፣ ጓደኛዬ ናት። በጣም መልካም ሰው ናት እና ራሱ በጣም